የምታውቁ ማርሻል አርቲስት ነው። ሰዎች እሱ ጋር ይመጣሉ መጀመሪያ። ብሩስ ባካ ሰልጥነኝ፣ ሙቮቹን አስተምረኝ፣ ኪኮቹን አስተምረኝ ይሉታል። ኦኬ መጀመሪያ ይወስድና የነሱን ትሬኒንግ ያያል። ሲያይን የነሱ ብርጭቆ ውስጥ ያለው አርታቸዋል፣ ብቃታቸው፣ አውቀታቸዋል። የኔን ከፈለክ መጀመሪያ ያንተን ተወው ይላል። ያንተን ቁጭ አድርግና የኔን ተማር፣ ምክንያቱም ያንተን የማርሻል አርት ብቃት ይዘ የኔን መማር አትችልም። እኔ ሁለት የምስጋና ወረቀት አለኝ። የመጀመሪያው የምስጋና ወረቀት አሁን ላይ ያለኝ ነገር ነው፣ በህይወት ያለው። ለምሳሌ ዛሬ ስንነሳ ሁሉም ሰው ለዛሬ አልታጨም። እኛ ታጭተናል፣ ለዛሬ ታጭተናል። ነፃ የሆነ አየር እየሰጠን ነው መድኃኒዓለም። ሁሉም ነገር ማንነቱን የሚገልጽበት ፈጣሪ ፈጣሪነቱን የሚገልጽበት ነፃ የሆነ ነገር ይሰጣል። ይሄ ምስጋና ምንጭ ነው። ጎረቤቶች አሉ፣ በሰላም ትወጣለህ፣ ታክሲ አለ፣ ይሄ የምታመሰግንበት ነገር ነው። ምናልባት አሁን ያለሁበት ህይወት የማመሰግንበት በጣም ብዙ ነገር የለም ብለው ለሚያስቡ ሰዎች ደግሞ ስለ ነገ ማመስገን ይቻላል። ምክንያቱም ስጠይቀው እሱ እንድታምነው ብቻ ነው የሚፈልገው እኮ። ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ህይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም። ዲሲፕሊን ማለት የሚደብርህ የሚያስጠላህን የሚሰለችን ነገር ኮንሽስሊ ማድረግ ነው። አላማዬ ነው ብለህ የምታስበውን ነገር ነው ትሬን ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ዲቪናን መሸጥ ካልፈለግ በትክክለኛው መንገድ ስኬታም ማለት ነው። የአእምሮ ሀሳብ ሼፋቸው ማንያ ዘዋን እሸት አዲስ አበባ ኢትዮጵያ ሰላምና ጤና ደስታ በያላችሁበት ለሁላችሁም ይድረስ። የከተማችን ምርጡ የሬዲዮ ዝግጅት ተጀምሯል። ለኢትዮጵያ ብራንድ በአዋሽ ኤፍኤም 97 ብቻ አብራችሁን ስለምትሆኑ እጅግ በጣም ከልብ አድርገን እናመሰግናለን። በኢትዮጵያ በዓለም ሰማይ ስር የሚያነጋገው ብርሃን የሆኑ ሀሳቦችን ብቻ ወደ እናንተ እናደርሳለን። ማለት ዞር ሽቱ ሰላማታ ላይ ዞላ ኢዮባ አራታችን እዚህ ቦታ ተገኝተን ወደ እናንተ የሚገራርሙ ሀሳቦችን እናደርሳለን። ክብራትና ክብራን እንደምን አመሸሽ? እግዚአብሔር ይመስገን። ሰላምታ እንድናፍቀ ምታደርገኝ ባይተው አይደለ? ትጓጓያለሽ። ደስ ይላል። አክቹዋሊ ሰስፔንስ ማድረግ ማስታወቅ፣ የሰዎችን አቴንሽን መያዝ ብዙ ሰዎች ማን ነው ምናምን ነገር እያለ ነው። እድለኛ ናቸው በነገራችን ላይ እኛን የሚያደምጡ ሰዎች በጣም እድለኛ ናቸው። በመላው ዓለም እንደመጣለን፣ ዩቲዩብ ላይም እንደመጣለን። ምንድነው ለምትሉ ሰዎች ልባችሁ ውስጥ ያሉ ጨለማ ሐሳቦችን የሚደመስሱ በጎ ጥሩ አነቃቂ ሐሳቦችን ብቻ የሚያወራ የሬዲዮ ዝግጅት ነው ያስፈልጋችኋል። ምክንያቱም ተመርጣችሁ ነው እዚህ ኢትዮጵያ ውስጥ የተወለዳችሁት። እናንተ የመጣችሁት ለዓለም ለኢትዮጵያ ብርሃን ለመሆን ነው። then የሚያስፈልገው ብቸኛው ነገር የሚያነቃቃ ሐሳብ፣ አላማ፣ ራስን ማወቅ። ልክ እኛ በዚህ ሬዲዮ ፕሮግራም ላይ በሳምንት ለሶስት ጊዜ እንደምናነሳቸው አይነት ሐሳቦች ብቻ ናቸው የሚያስፈልጉት። ብዙ ቆንጆ ሐሳቦችን እያነሳን ነበር። ዛሬ የምናነሳው ያልጨረስነው የትናንት የቤት ስራ አለ። ያም ብቻ አይደለም፣ ሀገራችን ላይ የሚታይ ይሄ የተጎጂነት አስተሳሰብ አለ፣ የተበዳይነት መንግስት በድሎናል፣ የቀድሞ መንግስት በድሎናል፣ ፈጣሪ በድሎናል፣ ፋሚሊዎች በድለውኛል፣ ፍቅረኛ በድለኛለች፣ ልጆቼ ብለው ሰዎች ያልጨረሱት ትናንትና ውስጥ ማለቅ ሲገባው መቆም ሲገባው ያልቆመ ሀሳብና ስሜትን ይዘው ትኩሱን አሁንን ያበላሻሉ፣ ለራሳቸው ያዝናሉ። በእርግጥ ይሄ ቪክቲም ሜንታሊቲ የሚባለው ነገር ሰዎች በውስጣቸው ትላንትና ከዛሬና ከነገ ይበልጣል ብለው አግዝፈው ሲያዩ ነው። ይሄ አንዱ ኢትዮጵያ ውስጥ ያለ ጨለማ ነገር ነው። በብዛት የዚች ሀገር ችግር ትላንትና ነው። ፖለቲካችን ላይ የምንገዳደለው አሁን ላይ ባለው ሲስተም አይደለም፣ አሁን ላይ ባለው ግብርና አይደለም፣ አሁን ላይ ባለው ቢዝነስ አይደለም፣ አሁን ላይ ባለው ስራ አጥነት ሳይሆን ወደ ኋላ እንዞርና በዚህ ዓመተ ምህረት እኮ እንትና እንደዚህ አድርጓል፣ ይሄ መሪ እንደዚህ ሆኗል እንላለን። አብዛኞቻችን የምንኖረው ሊትራሊ ትላንትና ውስጥ ነው። ያ ነገር ደግሞ ዛሬያችንን እያበላሸ ነው፣ አሁናችንን እያበላሸ ነው። መደሰት ሲገባን፣ ሰላም መሆን ሲገባን፣ ብርሃን መሆን ሲገባን ስለ ትናንትና ችግር አጉልተን እያሰብን ቀኑን እያበላሸን ነው። የትኛው ምርታማ ያልሆነ ባህሪ የሚመጣው ትናንትና ነገ ላይ ከመኖር ነው።
ዛሬ መኖር ብንጀምር የትኛውም ባህሪ አሁን ላይ ነበር የሚቀረው። ምክንያቱም ችግር የለም አሁን ላይ ችግር የለም። የትኛውም አንፕሮዳክቲቭ የሆነ ወይም ደግሞ ምርታማ የሆነ ባህሪያችን የሚመጣው ወይ ትናንትን በጣም አብዝቶ ከመፈለግ ወይም ደግሞ ነገ ላይ በጣም ከመሄድ ነው። በጣም ብዙዎቻችን ትናንትና ነገ ላይ ነው ህይወትን የምናስቀምጠው። አሁን ላይ ህይወትን መኖር እንረሳለን። እሱ ደግሞ ምርታማ ያልሆነ ባህሪ እንድንሰራ ያደርገናል። ከነዚህ ባህሪዎች ደግሞ በጣም ትልቁ ራስን ነው የሚጎዳው። ባይ ዘ ወይ ይሄ ቪክቲም ፐርሰናሊቲ ወይም ደግሞ ሰዎችን ይሄ ተጠቂ መሆን ራስን ብቻ ተጠቂ ማድረግ በየትኛውም ነገር ምናልባት ድራማ ላይ ፊልም ላይ ሲያዩ፣ ምክንያቱም ከዚህ በፊት እንዳወራነው ባህሪ ማለት በድግግሞች ነው የሚሰራ። ያ ድግግሞች ደግሞ የሆነ ፓተርን ይሰጣል። ያ ፓተርን ነገሮችን የምትተረጉምበት ቤዝህ ነው። ድራማ እንኳን ስታይ እኔ እናንተ የምንረዳው ነገር አንድ መጽሐፍ ቢያነብም አንድ አይነት መጽሐፍ አላነበብንም ይባላል አይደል? የምናየው ነጥብ ይለያያል። ያን ነጥብ ደግሞ የማየው ከእኔ ፓተርን አንጻር ነው። ፓተርኑ ምንድን ነው የሚመስለው ነው ያለኝ። ቪክቲም ፐርሰናሊቲ ያላቸው ሰዎች ወይም የተጠቂነት መንፈስ ያላቸው ሰዎች በጣም ብዙ ሪዞልቭ ያላደረጉት ትናንት አለ ማለት ነው። ያልጨረሱት የትናንት ቢዝነስ አለ። በጣም ብዙ ሰዎች forgiveness ሲባል ይሄ ይቅር ማለት ትናንትን ይቅር ማለት ሲባል በጣም ቀላል ነገር ይመስላችኋል። ኦኬ ይቅር ብየዋለሁ እየኖርኩ ነው ነው። ትናንትን ይቅር ማለት ማለት እስከ ዛሬ የመጣችሁበት ትናንት ላይ ተቀምጦ የነበረ ማንነት አለና እሱ ደግሞ ላለመማር ሌላ ስቴፕ መውሰድ አለብን ማለት ነው። ምክንያቱም ትናንትን ለመኖር ብዙ የተማርነው የሆነ ፓተርን አለ። ያን ፓተርን ለማፍረስ ደግሞ አለመማር ያለብን በጣም ብዙ ባህሪ አለና ቪክቲም ሜንታሊቲ ማለት እንደዚህ ነው። ነገሮችን ሁሉ ፐርሰናሊ የሚወስዱ ሰዎች ማለት ነው። ለራሳቸው የሚመስላቸው እኔ አሁን አለብኝ ድሮ በጣም ብዙ ነበር ግን አለመማር ትችላለህ። ቪክቲም ፐርሰናሊቲ ምንድነው? ቀደም ባለፈው ስታለሽ ነበር ይቅር ማለት ያን ያህል ከባድ ሆኖ አይደለም። ሰዎች ስለማያውቁ ነው ይቅር ማለት ከባድ አይደለም። በነገራችን ላይ በጣም ቀላል ነገር ነው፣ ግን ሰዎች አያውቁትም። የተጠቀሙ ይመስላቸዋል። አሁን ቂም በያዙ ቁጥር፣ ቤተሰቦቻቸው ላይ መጥፎ ነገር በያዙ ቁጥር ገባሽ? የሆነ ልባቸውን የሰበረ ሰውን በቃ ጥርስ በነከሱ ቁጥር አንድ የእነሱን ችግር የሚቀርፍ ይመስላቸዋል፣ ሁለት ያ ሰውዬ የእጁ በእነሱ ጸጸት ምክንያት የሚጎዳ ይመስላቸዋል። እንደዚህ አይደለም። አእምሯችሁ የሚጫወትባችሁን ድራማ አሸንፎ አሸንፎ እኔ በምን አምናለሁ? የዘራሁትን አጭዳለሁ። ማንም ሰው አንቺ ሆኚ፣ ቤተሰቦች ይሁኑ፣ ደንበኞች ይሁኑ፣ ኢትዮጵያ ትሆን፣ መንግስት ይሁን፣ አሜሪካ፣ ግብጽ ትሁን ማርያም ዘዋል ላይ ላደረጉት ነገር የእጃቸውን ያገኛሉ። በድብቅ ሊያደርጉት ይችላሉ፣ ፖሊስ ሊያያቸው ይችላል፣ ፍርድ ቤት ላይቀርቡ ይችላሉ። እመኝኝ ግን የዘሩትን ከማጭር ወደ ኋላ አይሉም። ይሄ አንዱ ሰማይና ምድር የሚሰራበት ህግ ነው። ገበሬ በቆሎ ዘርቶ ስንዴ እንደማያጭደው ክፋትን የዘራ መንግስት፣ ግለሰብ፣ ወላጅ፣ ነጋዴ ውሎ አድሮ ክፋቱን ማጨዱ አይቀርም። ጥሩም ነገር ያደረገ ሰው ውሎ አድሮ ያንን ጥሩነት ማግኘቱ አይቀርም። ሰዎች ይሄንን መርህ ስለማያውቁ ባለፈው አውርተናል። ህይወት ከኛ ውስጥ ነው የሚፈልቀው። ከሁላችሁም ከልብ እንጠብቅ፣ ህይወት ከዛ ይፈልቃል። ህይወት ከየት ነው የሚፈልቀው? ከኛ ውስጥ ይፈልቃል። የኛ ውስጥ ማለት ደግሞ ሐሳብና ስሜታችን ማለት ነው። አእምሯችን ውስጥ ስለ ራሳችን፣ ስለ ሰዎች፣ ስለ ገንዘብ፣ ስለ ስራ፣ ስለሚመጣው ዘመን፣ ስለ ትናንትና ጨለማ መጥፎ አሉታዊ ሐሳብ ከያዝን በሕይወታችን የሚመጣው ነገር በሙሉ ከዛ ሐሳብ ጋር አንድ የሆነ ብቻ ነው፣ አንወጣ። ሁሌ ለምንድን ነው አንድ ጊዜ ትዳሩን ያፈረሰው ደግሞ ትዳሩን ያፈርሰዋል? የመጀመሪያውን ትናንትና አልጨርስም። ከድሀ ቤት አንድ ሰው ከወጣ እመኚኝ ድሀ ሆኖ ነው የሚሞተው። ከሀብታም ቤት ከወጣ ሀብታም ሆኖ ነው የሚሞተው። ሰዎች ኮንሲስተንትሊ በውስጣቸው ያለውን ነገር ነው እያወጡ የሚኖሩት። ይህንን ስታውቂ ያንቺ ጨዋታ ልብሽን መጠበቅ ብቻ ነው። ትናንትና የበደለሽ ሰው አለ፣ የሆነብሽ መጥፎ ነገር አለ። ኢቭን አንቺ ያደረግሽው ክፋት ይኖራል፣ ቅናት ይኖራል፣ ሌብነት ይኖራል፣ የማትኮሪበት መጥፎ ነገር ይኖራል። ከውስጥሽ አውጥተሽ መጣል አለብሽ። ልብሽ ንጹሕ ካልሆነ፣ ልብሽ ውስጥ ሰላም፣ ደስታ፣ ፍቅር ከሌለ፣ ልብሽ ውስጥ ሀብት፣ ቅንነት፣ በጎነት ከሌለ በእርግጠኝነት ነገ ጠዋት ፀሐይ እንደሚወጣው ነገ ጠዋት ላይ ልብሽ ውስጥ ያለው ነገር ከፊት ለፊትሽ ይጠብቅሻል። በእርግጥ ይቅር ማለት በጣም ቀላል ነው። ተፈጥሮ ነው ቀላል ባይ ዘ ወይ። ምክንያቱም የሰው ልጅ ወደ ተፈጥሮ ስንመጣ እኮ ተፈጥሯችን ናቹራል የሆነው ነገር ተፈጥሮ የሆነው ነገር ፍቅር ብቻ ነው። ሌሎቹ ኖርማል ናቸው፣ እኛ የሰራናቸው ነገሮች ናቸው። ይሄ ቪክቲም ፐርሰናሊቲ ወይም ደግሞ ይቅር አለ ማለት የሰው ልጅ የሆነን ሰው ይቅር ማለት ስናስብ በጣም ከባዱ ነገር ምንድን ነው? አሁን ይቅር አልኩት ማለት ያን ሰው ድጋሚ ለወደው ነው፣ ድጋሚ ወደ ህይወቴ ላስገባው ነው። ይቅር ማለት የግድ ያ ሰው ወደ ህይወት ድጋሚ እንዲገባ መፍቀድ ላይሆን ይችላል።
ድጋሚ መውደድ ላይሆን ይችላል። ይቅር ማለት ስታስብ አንዳንዴ የሆነ የተጎዳው ነገር አለ። ያን ጉዳት ጎድተው ሊሄዱ ነው እነዛ ሰዎች ምንም ነገር ሳያደርጉ። ስለዚህ ኢኳላይዜሽን ፈልጋለን። ይሄ በተጎዳነው ልክ የመጉዳት አንኮንሺየስ የሆነ ነገር አለ። ለምሳሌ በጣም ትንሹ ቤተሰቦቻችን የሆነ ህልም ስንነግራቸው እኛን ከመጠበቅ አንጻር ነው አይሆንሽም፣ ምናልባት ይሄ ለእንደዚህ አይነት ሰው አይደለም፣ ለምን አትማሪም፣ እና እንደዚህ አታደርጊም የተባለው ነገር ይኖራል። የሆነ ፖይንት ላይ እንደርስና ቆይ አሳያቸዋለሁ ላይ ነው የምትደርሰው። አሳያቸዋለሁ ፕሮዳክቲቭ ይመስላል፣ ግን ፕሮዳክቲቭ አይደለም። አንኮንሺየስሊ እኔ የተሰማኝ ህመም እንዲሰማቸው ፈልጋለሁ ማለት ነው። አለመታመን በዚህ ደረጃ ቦታ አለመሰጠት ምን እንደሆነ ላሳያቸው ፈልጋለሁ ነው። ይቅር ማለት በጣም ናቹራል ነው፣ ግን እኛ የሰራ ነው ባህሪ አለ። የምንኖርበት ባህሪ ኖርማል ነው፣ ሰው ሰራሽ ነው ባህሪዎቻችን። እያንዳንዱ ባህሪ ሰው ሰራሽ ነው። ለምሳሌ ይቅር አለ ማለት ቪክቲም ፐርሰናሊቲ፣ ትናንትን አለመርሳት፣ ከትናንት ጋር መጣበቅ እኮ ኖርማል የሆነ ነገር ነው። የሰው ልጅ የሰራው ነገር ነው። የሰራውን ነገር ለማፍረስ ደግሞ በጣም ብዙ ስራ ይጠይቃል። ይቅር ማለት ግን በጣም ቀላሉ ነገር ነው። ምክንያቱም ይቅር ስትል ነው መራመድ የምትችለው። ይቅር ካላልክ ትናንት ላይ ነህ ማለት ነው። እሱ ደግሞ ቪክቲም ፐርሰናሊቲ እንድትሰራ ወይም ደግሞ ሁሉን ነገር ወቃሽ እንድትሆን ያደርጋል። ነገሮች ከባድ ሊሆኑ ይችላሉ። ሁሉም ሰው ላይ ያ ከባድ ነገር አለ፣ ግን የምታይበት መንገድ የተረዳህበት መንገድ ነው ነገሩን የሚቀይረው። የተረዳህበት መንገድ ማለት ነው። እኔ ለምሳሌ ከልጅነቴ ጀምሮ በጣም አዋቅስ ነበር፣ አዝን ነበር ለራሴ፣ በጣም ለራሴ አዝን ነበር። ቤተሰቦቼ ፍቅር ሳይሰጡኝ ሳያቅፉኝ፣ ምግብ ሳያቀርቡልኝ፣ የሚመጣው ዘመን ምን እንደው ሳይነግረኝ ብዬ ማማራው ነገር በእርግጠኝነት በቤተሰቦቼ በኩል ህይወት መልእክት እየላከ ነበር፣ ጡንቻ እንዳይወጣ መንፈሴን እንዳያጠነክር። እዚህ ምድር ላይ ማንም የለም ብቻህን ነው የምትቀረው፣ ብቻህን ቆም እያረገኝ ህይወት እያበረታኝ ነበር። አልገባኝም፣ እያባከንኩት ነበር። እያለቀስኩ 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 አባከንኩት። የሆነ ጊዜ ላይ ስነቃ ስባንን የዓለማችን ትልልቅ ሰዎች ትናንታቸው የሁሉም ትንሽና ረሃብ፣ ስቃይ፣ መከራ እንደነበረው ሳውቅ ምንድን ነው እነዚህ ሰዎች የገባቸው? ምንድን ነው የገባቸው? አመለካከታቸውን ለወጡት። መጥፎ ልጅነታቸውን ተማሩበት። የልባቸውን መዘጋት ልባቸውን እንዲከፈት አደረጉት። ያንን ረሃብ፣ ያንን በደል፣ ያንን ቁስል፣ ያንን ጨለማ ነገር ወስደው ተምረው አድገው ተለውጠው በዛ በኩል ሀብት ገነቡ፣ በዛ በኩል ደስታ መጡ፣ በዛ በኩል ጥሩ ትዳር መሰረቱ፣ በዛ በኩል አልፈው አደጉ። ህይወት ሲያመጣ ችግር ሲያመጣ ሁለት አማራጭ አለሽ፣ ችግር፣ ፈተና፣ ተግዳሮት አንድ ከምትሄጂበት ዓላማ የሚገድብሽ እንቅፋት ነው። አንድ ሁለት የምትወጣጭበት መሰላል ሊሆን ይችላል፣ ደረጃ ሊሆን ይችላል፣ አመለካከት ነው። እዚህ ጋር አንድ ታሪክ አለ የማውቀው ማለት ነው፣ ሁልጊዜ አወራዋለሁ። ሰዎቹ ያደጉበት ቤት አንድ ነው፣ መንታ ናቸው። አንደኛው የለየለት ስኬታማ ሰው ሆነ፣ አንደኛው በጣም የወረደ በማህበረሰቡ ተቀባይነት የሌለው ሱሰኛ፣ ትዳሩን የበተነ ሰው ሆነ። ሰዎቹ ግራ ገባቸው። ከአንድ ቤት ውስጥ እንዴት እንደዚህ አይነት ሰው የተለያየ ሰው ሊወጣ ይችላል? አንደኛው ጋር ሄዱ፣ ሰካራም ጋር ሄዱ። ፋይናንሱ ትክክል አይደለም፣ ፋሚሊ ትክክል አይደለም፣ ልጆቹ በአግባብ እያደጉ አይደሉም። እከሌ ምን ሆነ እንደዚህ ሆንኩ አለው። አባቴ ነው አለ። አባቴ ሱሰኛ ነበር። አባቴ ትዳሩን በትኖታል። አባቴ ፋይናንሱን በስትክክል አይቆጣጠርም። አባቴ ሰካራም ነው። እና ምን ነው ትፈልጋላችሁ? ምን ሆነ የምፈልጉት? አየሁት ያደረገውን ደገምኩት፣ እንደሱ ሆንኩኝ። እኔን ሳይሆን አባቴ ላይ ሄዳችሁ ጣታችሁን ጠቅሞ አላቸው። ኦኬ ተቀበሉት። ወደ ሁለተኛው ቤት ሄዱ። ቤቱ ያምራል፣ መኪናው፣ ማንበቢያው፣ ልጆቹ፣ ቢዝነሱ ደስ ይላል። በጣም ፍጹም የዛ ተቃራኒ ነው። እንዴት እንደዚህ ትልቅ ሰው ልትሆን ቻልክ? እንዴት እንደዚህ ግዙፍ ስኬት ገነባ? አባቴ ነው። እንዴት አባቴ በጣም ኃላፊነት የማይወስድ በጣም ሰነፍ፣ ሰካራም፣ እናታችን የሚደበድብ ትዳሩን የበተነ ሰው ነበርና ልጅ ሆኜ አባቴ የሚያደርገውን ነገር ባደረግ የኔ መጻኢ ጊዜ ምን ይሆናል ብዬ ጠየቅኩኝ። እንደ አባቴ መሆን ስላልፈለግኩኝ አባቴ ያደረገውን ተቃራኒ አደረግኩኝና እሱ ያልኖረውን ህይወት ኖርኩኝ። አንድ ቤት ነው፣ አንድ ሰፈር ነው፣ አንድ እናት፣ አንድ አባት ነው። የልጆቹ ምልከታ፣ ፐርሰፕሽን፣ አመለካከት ስለተለያየ አንዱን ትልቅ አንዱን ትንሽ አደረገ። ያ ነገሩ እኮ እዛ ላይ ነው የሚፈጠረው። የተሰጠን ነገር አለ፣ ሁላችንም የሚሰጠን ነገር አለ። ቪክቲም ፐርሰናሊቲ ማለት ወቃሽ ማንነት ነው ብለናል አይደል? ነገሩን የሚያስወቅስ ነገር ሲመጣ ስም ለመስጠት ነው የሚሮጡት አንዳንድ ሰዎች። አንዳንድ ሰዎች ደግሞ የመጣውን ነገር ለመረዳት ነው። ለምሳሌ ቤቱ ሰካራም ነበር ወይም ደግሞ ትዳሩን ያፈረሰ ያልከው የመጣውን ነገር ስም ነው የሰጠው። አባቴ ሰካራም ነው፣ ሰካራም የሚለውን ነገር ነው የወሰደው። ሁለተኛው ልጅ ደግሞ አባቴ ሰካራም ከሆነ ምን ማለት ነው? የተፈጠረብን ነገር በጣም ከባድ ከሆነ ምን ማለት ነው?
ሪሌሽንሺፕ ውስጥ መካድ ከሆነ ምን ማለት ነው መካድ? ቤተሰብ ላይ ፍቅር አለ መሰጠት ከሆነ ለነረሳው ያልቻልነው ተናን ፍቅር አለ መሰጠት ማለት ምን ማለት ነው? ምን ነበር እኔ የምፈልገው? ቢሰጠኝ ምን አይነት ሰው ነበር ምን ሆነው? ስም መስጠት ማለት ስም ተሰጠውና ነገሩን ተቀበለዋለህ። ለምሳሌ ሰካራም ቤተሰቦች ነው ያለው። እኔ አባቴ ሰካራም ነው። ስለዚህ አባቴን ነው ተነው የኛ subconscious mind ነገሩን በደንብ ነው የሚቀበለው። አንተ እንኳን አታውቀውም ነገሩን ተቀብለ ማንነትህ ስታደርገው አታውቀውም። አንዳንድ ሰዎች ነገሩን ስሚሰጡትና ስሙን ለመሆን ይሞክራሉ። ሁለተኛ ሰዎች ግን ነገሩ ምንድነው? ይሄ ተፈጠረ ማለት ምን ማለት ነው? ቢዝነስ ፌል አደረገ ማለት ምን ማለት ነው? ለምሳሌ ትናንት ከሆነ ልጅ ጋር ምን ያወራ ነበር መሰለ ስለ እድል ያወራኛ በጣም ነው ስለ እድል የሚያምነው። እኔ ደግሞ ሊትራሊ እድል የሚባል ነገር አላምንምና በህይወቴ በጣም ብዙ የሞከርኩት ነገር አለና ያልተሳካልኝ ነገር አለ። ምንድን ነው የሞከርከው ስለው አንድ ነገር ነው ደጋግሞ የሞከረው። ብዙ ነገር የሞከረ መስሎታል ግን አንድ ነገር ነው የሞከረው። አንድ ነገር ስሞክር ደጋግሞ በሩ የሚዘጋብ ከሆነ ወይ የተሳሳተ በር እያንኳኳ ነው ማለት ነው። ነገሩን ጥያቄ ውስጥ ማስገባት ነው። ስም ከመስጠት ጥያቄ ውስጥ ስታስገባው ወደ መልሱ ያመጣሃል ማለት ነው። ለነገሩ ስም ከሆነ መስጠው ግን እኔ እድለኛ አይደለሁም ማለት ነው። አይስ ወደ ስሙ ሲመጣ ደጋግሞ ያንኳኳው በር እየተከፈተ አይደለም። ስለዚህ ነገሩ ምንድነው? በሩ አልተከፈተም፣ በሩ አልተከፈተም፣ በሩ አልተከፈተም። አልተከፈተም ላይ ስመጣ ደግሞ ዓለም ላይ አድቨርታይዝ የሚደረግ ነገር አለ እድለቢስ የሚባል ሰው። ስለዚህ እኔ እድል የለኝም እድለቢስ ነኝ ብሎ ተቀበለው ማለት ነው። ማድረግ የምችለው ይሄ ወቃሽ ከሆነ ፐርሰናሊቲ ስትወጣ ግን ምን ማለት ነው? ይሄ በር ደጋግሞ የሚዘጋብኝ ከሆነ ሌላ በር ማንኳኳት አለብኝ፣ ሌላ በር ማንኳኳት እችላለሁ፣ ጥያቄ ውስጥ አስገባዋለሁ። ይሄ ነው በጥያቄ ነው እኮ የሰው ልጅ የሚያድገው አይደለ? ስለዚህ ቪክቲም ፐርሰናሊቲ ተጠቂ ነው መሆን ካልን በጣም ብዙዎቻችን አንኮንሺየስሊ በጣም ብዙ ቪክቲም ፐርሰናሊቲ ያለን አንኮንሺየስሊ ማለት ነው። ለምሳሌ ጓደኞቻችን እኛ የምናደርገው ነገር እንዲያደርጉ አንኮንሺየስሊ ፎርስ እናደርጋቸዋለን። ምክንያቱም ያ ከለር ሁሉም ሰው ላይ እንድናየው ስለምንፈልግ ማለት ነው። ግን እኔ ምንድነው እያደረኩ ያለው ብለ መቆም ስትጀምር ያን ፐርሰናሊቲ ታጠናዋለህ። ስለዚህ ለነገሩ ስም ከመስጠት ምንም ነገር ይከሰትብን በጣም ከባድ የማንወጣ ይመስለን ትናንት ካለ ትናንት ለተፈጠረብን ነገር ስም ከመስጠት ጥያቄ ውስጥ ብናስገባው አንድ ወደፊት የሚያራምደው ምክንያት ይሆናል። ለኔ አሜን ላይክ አሁን ያለውን አስተሳሰብን በጣም እየወደድኩት ነው። ዋው በጣም እየደገፈኝ ነው፣ በጣም ያገዘኝ ነው፣ ደንበኛ እያመጣልኝ ነው፣ ገንዘብ እያመጣልኝ ነው፣ ደስታዬን እየጨመረው ነው፣ ኃይል እየሰጠኝ ነው። አይዋለሁ አመለካከቴንና ያስገርመኛል ከድሮ ጋር ሳነጻጽር ህይወት ይሆንልኛል ህይወት የሚሆንልኝ ነገር ነው ብሎ የሚያስብ ሰው አለ። ህይወት ይሆንብኛል ብሎ የሚያስብ ሰው አለ። እኔም ማስበው ህይወት ለኔ ይሆናል ብዬ ነው። ቴክኖሎጂው፣ መንግስቱ፣ አየሩ፣ ፀሐዩ፣ ይሄ ሬዲዮ ጣቢያ፣ አድማጮቼ ለኔ የተፈጠሩ ነገሮች ናቸው። ንፋሱ፣ መንገዱ፣ ባጃጁ፣ ታክሲው፣ ራይዱ ለኔ ነው የተፈጠረው። አላማርም። አስተሳሰብ ነው ማውራው፣ አስተሳሰብ ነው ማውራው። ሰዎች አምሯችሁ ውስጥ ምስጋና ካል አምሯችሁ ውስጥ ነገሮች የሚሆኑበትን መንገድ ከፈለጋችሁ አምሯችሁ ውስጥ በሁሉም ሁኔታና ሰዓት ቦታ ያለ የፈጣሪን በጎነት ማየት ከቻላችሁ በእውነት ህይወታችሁ ተአምር ይሆናል። አብዛኞቻችሁ ከዚህ አስተሳሰብ የተለየ አስተሳሰብ ነው ያላችሁ። አብዛኞቻችሁ ጃምቦ ቦታ ያላችሁ ምታረምጡ ሰዎች አላችሁ። ታክሲ ውስጥ ናችሁ ምታረምጡ ሰዎች አላችሁ። ስራ ቦታ ምታረምጡ ሰዎች አላችሁ። ሁሌ ካንደበታችሁ የሚወጣው ስለ መንግስት መጥፎ ነገር፣ ስለ ኢትዮጵያ መጥፎ ነገር፣ ስለ ግብጽ መጥፎ ነገር፣ ስለ ዘፋኙ ስለ አንተ መጥፎ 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 ነገር ስትሆነው ህይወት ወደ እናንተ መጥፎ ነገር ይዞ ይመጣል። ቆይ ለምንድነው ያውላ መጥፎ ነገር የሚሆንብኝ ብሎ የሚጠይቅ ሰው የለም። ምንጩ ምንድነው? ከየት ነው የሚመጣው? የትዳሩ መፍረስ፣ ድህነቱ ከየት ነው የሚመጣው? ሰላም ማጣቱ እዚህ አገር ከየት ነው የሚመጣው? ጭንቀቱ የሁሉም ነገር ምንጭ ልባችን ነው። ህይወት የሚፈልገው ከልባችን ነው። ልባችን ውስጥ አነገልግራችሁ እዚህ ከተማ አዲስ አበባ ውስጥ አለማችን ላይ ከሚደሰቱት በላይ ደስተኛ ሆናና ሆኖ የሚኖሩ ሰዎች አሉ። የሚያንጸባርቁ እንደ ፀሐይ የሚያበሩ ህይወትን የሚወዱ ጠዋት ሲነጋ ደስ ብሏቸው ሲመሽ አመስግነው ነገር የሚናፍቁ ብዙ ሰዎች አሉ አሉ እዚህ ከተማ ውስጥ እኛ በምናማርበት መንግስት ውስጥ ሲስተም ውስጥ ስርዓት ውስጥ የቀለጠ ደስታ ይዘው በውስጥም በውጭም ስኬታማ ሆኖ የሚኖሩ ሰዎች አሉ። እነዛ ሰዎች የሚያመሰግኑ ሰዎች ናቸው። እነዛ ሰዎች ልባቸው ውስጥ አላማቸውን አግዝፈው የሚመለከቱ ሰዎች ናቸው። እነዛ ሰዎች የህይወታቸው ኃይል እነሱ ጋር እንዳለ የሚያምኑ ሰዎች ናቸው። ለመንግስት፣ ለአለቃ፣ ለትናንት፣ ለፍቅረኛቸው፣ ለልጆቻቸው፣ ለገበያው፣ ለዶላሩ ሳይሆን ኃይላቸውን የማስበው ሀሳብ ይኖራል። ኢትዮጵያውን ከአሜሪካ ሴቶን ወንድ ተማርክ አልተማርክ የማስበው ሀሳብ ስለሚሆን ትላንትናን ይቅርላለሁ
ተዋለው አላማ አለኝ ስለነገ ያንን ነገር አስባለው የቻልኩትን አደርጋለው ህይወት ለኔ ይሆናል ብሎ ማሰብ የሚጀምር ሰው በእውነት ስኬታማ መሆን አውቶማቲክ ነው። ያ ደው እነዚህ ነገሮች በቀላሉ በየጊዜው እንደኖራቸው አለ። ለምሳሌ ወይ ያለው ይጨመርለታል ባክሽ እኔ ምን አለኝ ነው እውነት ነው ያለው ነው የሚጨመርለት እኔ ምን አለኝ ካልክ አንተ ጋር ያለው እኔ ምን አለኝ የሚለው አስተሳሰብ ነው። ስለዚህ የሚጨመረው ነው ፕሮዳክቲቭ የሚያደርግ አስተሳሰብ ነው ያጋ ማለት ነው። አንኮንሺየስሊ ፓተርኑን እናቀዋለን ልክ ሆኖ ፕሮዳክቲቭ የሚጨመረው ምናልባት ሁለቱም ባይሆን አንዱ ወገን ላይ ፍርሃት ነበር። ፍርሃት ደግሞ ትልቅ ኤነርጂ ነው። ከማመን በላይ ፍርሃት ነው በጣም የሚሰራው በፍጥነት የሚሰራው ኤነርጂ። ስለዚህ እዛ ላይ ነው የጀመርሽው ማለት ነው። መች ነው መፍራት የጀመርሽው? ሁሉም ነገር እኮ እዚህ ጋር ነው የሚጀመረው። ይቅርታ አንቺ በጣም አሮጋንት ነሽ አለች። ቢካዝ አንተ የሆነ ችግር ውስጥ ነህ ሰው በጣም እውነት የማይመስል ፖዚቲቭ ነገር ሲያወራ አሮጋንት ነው። አንቺ ስላልተያሽ ነው አለች። ይሲ አንኮንሺየስሊ አለመያዜ አድቫንቴጅ እንደሆነ አምናለች ማለት ነው። ስለዚህ አለመያዜ ፍሪደም ያመጣል። ፍሪደም ደግሞ ፍሪደም ነው የሚጨምረው ማለት ነው። አስበዋለች እኮ በእኔ ልክ ነው ወደ እሷ ሲመጣ ነው ልክ ያልሆነው። ቪክቲም ፐርሰናሊቲ ሲኖር ለሌሎች ይሰራል ለአንተ ግን እንዳይሰራ አድርገህ ትገድበዋለህ። ለምሳሌ ያለው ይጨመርለታል ትላለህ ግን ያለው የሚጨመረው ይሄ ያለው ይጨመራል የሚለው አስተሳሰብ ራሱ እኮ የሆነ ነገር አለው ማለት እኮ ነው። ኔጌቲቭ ኢነርጂ አለው። ስለዚህ ያለው ይጨመራል ማለት አንኮንሺየስሊ ኔጌቲቭ ኢነርጂ ዛሃል ይጨምረዋል እሱን ማለት ነው። ምንድነው እንዲጨመርልን የምፈልገው ነው? ያለው የሚጨመርለት ከሆነ አንተ ምንድነው የምፈልገው? አንቺ የምፈልጊው ነገር ምንድነው? አድማጮቻችን ለኢትዮጵያ ብሮድካስቲንግ ሬዲዮ ዝግጅት እየተከታተላችሁ ትገኛላችሁ በአዋሽ FM 97.7 ቢቻ ትናንትና አሸንፎ የሚያሸንፍ ትልቅ መጻኢ ጊዜን ስለመፍጠር እያወራን እንገኛለን። የስፖንሰራችንን መልእክት አድምተን እንመለስ። ጥራችን ስንመለስ ጅግ በጣም ወሳኝ የሆነ ሐሳብ ያነሳ ነው። ሰዎች ባካችሁን ስማርት ሁኑ፣ ብልህ ሁኑ፣ አስተዋይ ሁኑ። ከህይወት መሪዎች ጋር አትጋጩ። ይቅር ባለማለታችሁ የምትጎዱት እናንተው ናችሁ። የትንም ያህል በኃይለ ሥላሴ፣ በምኒልክ፣ በዶክተር አብይ፣ በጀዋር፣ በምናም ብታዝኑ በእውነት እነሱን አትጎዱም፣ ራሳችሁ ነው የምትጎዱት ማለት ነው። ለማንም ሰው ለሙስሊሙ፣ ለክርስቲያኑ፣ ለሴቱ፣ ለወንዱ፣ ትናንትና ለረገጣችሁ ሰው፣ ላስለቀሳችሁ ሰው፣ ህይወታችሁ መጥፎ ቦታ ላይ ለጣለው ሰው ምርጥና በጎ ሐሳብ ከሌላችሁ ህይወት ራሱ ዞር በጥፍ ይላችኋል። የምታገኙት ሰው ሁሉ እንደዛ ስለሚሆን ይሄ መሪ ጉዳይ ነው። ከመሪ ጋር መጋጨት እኔ በጣም ያስፈራኛል። ፈጥኜ ይቅር ያልኩት ምን ማለት እንደሆነ ሲገባይ ይቅር አለማለቴ ምን ያህል በረከቶችን፣ ሀብቶችን፣ ስኬቶችን በህይወት እንደዘጋብኝ ሳውቅ አንድ በአንድ ቁጭ ብዬ ለራሴ ላንቺ አይደለም ለሰዎች ለራሴ ለእኔ ለማን ያዘወልሸቱ ለደስታዬ፣ ለበረከቴ፣ ለውጠቴ፣ ለሰላሜ፣ ለገንዘቤ፣ ለሚመጣው ዘመን አላማዬ መሳካት ውስጤን ማስጣት አለብኝ። ባለፈው ጥሩ ነገር እያነሳች ነበር። ብሩስ ሊ በጣም የሚታወቅ ማርሻል አርቲስት ነው። ሰዎች እሱ ጋር ይመጣሉ መጀመሪያ ብሩስ እባክህ አሰልጥነኝ፣ ሙቮቹን አስተምረኝ፣ ኪኮቹን አስተምረኝ ይሉታል። ኦኬ መጀመሪያ ይወስድና የእነሱን ትሬኒንግ ያያል። ሲያይን የእነሱ ብርጭቆ ውስጥ ያለው አርታቸው አለ፣ ብቃታቸው፣ እውቀታቸው አለ። የኔን ከፈለክ መጀመሪያ ያንተን ተወው ይላል። ያንተን ቁጭ አድርግና የኔን ተማር፣ ምክንያቱም ያንተን የማርሻል አርት ብቃት ይዘ የኔን መማር አትችልም። ብርጭቆው ባዶ መሆን መቻል አለበት። በውስጡ ቂም፣ መናደድ፣ ብስጭት፣ ጥላቻ የተሸከመ ሰው ፍቅር ቢመጣ ቦታ የለም፣ ገንዘብ ቢመጣ ቦታ የለም፣ ለውጥ ቢመጣ ቦታ የለም፣ ፈጣሪ ቢመጣ ልቡ ስለተከደነ ሙሉ ስለሆነ ቦታ አይኖረም። ይህንን የምታደርጊው በይቅርታ ነው። ይቅርታ ስንል ደግሞ አሁንም ቢሆን መቼም ተናግሬ የማልጠግበው ነገር ነው። ይቅርታ የህይወት የእድሜ ልክ ፕራክቲስ ነው። እድሜ ልክህን ነው ፕራክቲስ የምታደርገው። የሆነ ጊዜ ላይ ይቅር ብያለሁ ብለህ አታቆምም። ምክንያቱም ትናንት በጣም ጥግ የሌለው ነገር ነው። ይሄ ምንድን ነው? ባተምለስ ነው። አደርስበትም ወደ ትናንት ሚሞሪ ልትመለስ አትችልም። የሆነ ነገሩ ላይ ማኒፌስት አድርጎ የሚወጣው ማማረር ምናልባት ትናንት የደረሰብህ የሆነ ነገር ሊሆን ይችላል። ትናንትን ይቅር እስካላልክ ድረስ ግን የዛሬን በረከት ብሎክ ነው የምታደርገው። በህይወት ይሄን አይቻለሁ። ምናልባት ግን ይሄን ያላዩ ሰዎች አትሊስት እንኳን
ነው የኔ በተቃራኒው ነው የነገሮች እየተደጋገሙብኝ ነው ችግር ሲመጣ ባንዴ ነው እኮ እንላለን አይደል ያ ችግር ሲመጣ ባንዴ ነው ችግር ማለት ኔጌቲቭ ኤነርጂ ነው በጣም ኔጌቲቭ ኤነርጂ ነው ስለዚህ አንድ ችግር ሲመጣ የምታስተናግድበት መንገድ ራሱን እንዲያበዛ ታደርጋለህ ለምንድን ነው እንደዚህ መሆነው ምን እየነገርከኝ ነው ማለት እንችላለን እኮ ከምን ጠይቀው ጥያቄ ነገሩን ማስተካከል እንችላለን የሆነ ችግር ሲመጣብን በጣም ብዙዎቻችን ወደ ፈጣሪ እንኳን ብንደርስ ምን አደረገኝ ነው የምንለው ነው ምን ያዋራኝ ነው ምንድነው እንዲገባኝ የምፈልገው ብትለው እዛ ላይ ሊቆም ይችላል ፈጣሪ አካል ገባ በቀን ውስጥ ለራስ 10 ደቂቃ መስጠት ሲከብድ አሁንም 10 ደቂቃ መስጠት ሲከብድ ፈጣሪ በደንበይና የሆነ ጊዜ ላይ አንድ አመት ሊሰጥ ይችላል ያ አመት ደግሞ አመቱ ሙሉ መታሰብበት ችግር ሰጥቶ ሊሆን ይችላል ስለዚህ የሆነ ነገር በህይወት ሲመጣብን ምናልባት ይሄ ይቅር ብዬ በረከቱን መቁጠር አልቻልኩም በህይወቴ ካላለን ስለዚህ ተቃራኒውን ነገር እየቆጠረ ነው ማለት ነው ችግር የሚያመጣውን ነገር እየቆጠረ ነው ያ ችግር ደግሞ ከሐሳብ ነው የጀመረው የሆነ ነገር ሲመጣ ለነገሩ ስም ሰጠ እየተቀበልከው ነው ወይስ ነገሩን ጥያቄ ውስጥ ያስገባው ነው ይሄ ነገር የመጣው ነው ምን መማር ፈልጌ ነው ፈጣሪ ምን ሊያሳየኝ ፈልጎ ነው በየበኩል ነው ላይው የሚገባ ትናንትን ይቅር ማለት ሲባል ደግሞ የሆነ ነገር ላይ አስባው ሁሉ ቁጭ ብለው ይቅር ብያለሁ አይደለም እንትለው ትናንትን በጣም ብዙ ጊዜ ኖርሃል አሁን ያለን ባህሪ አለ አይደል ማሳደግ የምፈልገው ባህሪ ካለ መቶ ያለብህ የሆነ ባህሪ አለ ማለት ነው ቦታ መስራት አለብህ ለራስህ እንዲሰራ ፈጣሪም እንደዛ ነው ውስጥ ቦታ ሲሰራለት ነው አንተ ጋር የሚመጣ ችግር ማማረር ስፔሻሊ ማማረር በጣም ኔጌቲቭ ኢነርጂ ነው እራሱን ካንዳንድ ነው የሚያባዛው ለምሳሌ አሁን ያለንበት ኢኮኖሚ ከባድ ነው እጅግ በጣም ከባድ ነው ስፔሻሊ ደግሞ ይሄ ከነብስ ወከብ ገበያችን ጋር ሲነጻጸር በጣም ከባድ ነው which is በጣም ራሽናል በሆነ ምክንያታዊ በሆነ አስተሳሰብ ስታስበው ማለት ነው ህይወት ግን ሁሌ በምክንያታዊነት አይደለም እንትሚለው እምነት የሚባል ነው ለማን ነው ከባድ የሆነው ለሚያማርር ሰው ስፔሻሊ ግን ነገሩን አይኑን ከፍቶ ማየት ላልቻለ ሰው ነው ነገሩ ከባድ አይደለም ማለት ነው እሱን እኮ ነው ማለት ነገሩ ከባድ ከሆነ አሁን ያለንበት ነገር በጣም ከብዶ የሚሰማን ከሆነ በጣም ብዙ ቦታ ላይ የምንሰማው ነገር ነው እንደ ማህበረሰብ ማደግ ያለብን የሆነ ስቴጅ አለ እንደ ማህበረሰብ ማደግ ያለብን የሆነ ቦታ ላይ ነው ያለነው ኮሌክቲቭ ኮንሺየስነስ ወይም ደግሞ የብዙ ሰው አንኮንሺየስነስ በጣም ይሰራል እሱን መካድ አትችልም ኤኒዌይ ማንም ሰው 100% ይሄን አምሮ ማስተር አፕ አላደረገው በሆነ ሌቭል ነው ማስተር አድርጎ እየሰራ ያለ በጣም ብዙ ነገር ካስተማሩኝ አስተማሪዎች መካከል አንዱ ጂም ሮን ይሰኛልና ጂም ሮን በጣም አማራሪ ነበር አሁን ሀገራችን ላይ እንዳሉ ሰዎች በጣም አማራሪ ነበርና 25 አመቱ ነው አግብቷል ብሬሎ ለሻገባት ቃል ገብቶላት ማሪ እንደዚህ ያረግልሻለሁ እንደዛ ያረግልሻለሁ አንዱንም አላደረገ ቤቱ አንድ ቀን ቁጭ ብሎ ያለ ህፃልጅ ታንኳኳለች ስካውት ነው የሚባሉት እነሱ ጋር ማለት ነው እና ሄሎ ጋሽ ሰላም ነው ወይ ይሄ $2 ምርጥ ኩኪስ ነው ቢያዩ እንዲሁ ይህም ቢበሉ $2 ስትል ደነገጠ ሁለት ችግር አለብኝ አለ የመጀመሪያው ኩኪሱን መግዛትና ልጅቱን ማስደሰት ፈልጌያለሁ ሁለተኛው $2 ኪሴ ውስጥ የለም $2 ስለዚህ ዋሸዋት ማሬ ሚጣዬ ይገርምሻል ብዙ ኩኪስ ገዝተን ቤት አስቀምጠናል እና ዛሬ አንፈልግም እሺ አመሰግናለሁ ጋሽ ብላ ጥላ ስትሄድ ብሩ እንኳ አርጎ ዘጋና በጣም በራስ ያዘንኳል በጣም አዘንኩኝ እንዴት $2 አጣለሁ እንዴት ለምስቴ ለልጆቼ ስንት ቃል ገብቼ ምንድነው እኔ ጋ የሆነው ብሎ ሲያመረር አንድ ጓደኛው ተቀመ እዛ ያለው ሰው የታካለ ባለሀብት ነው አለው ያ ሰው የጋ በቴር ስኬትን ያስተምራል መጀመሪያ ደነገጠ እንዴ ስኬት የምትማረው ነገር ነው አዎ ለማን ትችላለ ትድነትን ተምረ ነው ባለማወቅ ዳይዮንከው ስኬታማ ሰዎች የሚያደርጉትን ነገር ብታደርግ ትለወጣለህ አስተዋወቀው በጣም ሁለት ነገሮች አዝናንተውኛል መጀመሪያ እስቲ የህይወትን ችግሮች ዘርዝረ ይዘናል በነጋታው ማለት ነው ከባሽ የኑሮ ውድነት ስራ አጥነኝ ይርበኛል እንደዚህ ዘርዝሮ ችግሩን ወላ ስራ ምናምን ችግር ይዞ መጣ አየና ኤርሊ ሾፍ ይባላል ትልቅ ችግር አለ ጂም ትልቅ ችግር አለ ምርስ ችግሩ ላይ ዋናው ችግር የለም ማን ነው አንተ ነህ ያንተ ችግር አንደኛ ላይ ምን ያለብህ መጀመሪያ ችጋራሙ ሰው አንተ ነህ ኑሮው ደስ ኑሮ አልተወደደም አንተ የመግዛት ያልቻልከው እኔ ገንዘብ አለኝ የፈለኩትን ነገር እገዛለሁ አያ ሰርቼ ጥሬ ግሬ ገንዘብ ይዤ እኔ የፈለኩትን ነገር እገዛለሁ ለኔ ኑሮ ተወዶ አያውቅም ማለት እንደዚህ አይነት አስተሳሰብ ያላቸው ሰዎች አሉ። ምንም አይጨንቃቸው ሰዎች አሉ። እኔ ብዙ ማቃቸው ሰዎች አሉ። በእውነት ነው ምልሽ ምንም አይጨንቃቸው የገንዘብ ጉዳይ ኢሹ አይደለም። የፈለገ ዘይቱን ጨምሪ፣ የፈለገ ስኳሩን ጨምሪ፣ የፈለገ ትራንስፖርቱን አርጊ፣ አይጨንቃቸውም ብር አላቸው ይሰራሉ። ብዙ ሰዎች ገበያው ላይ ሲያተኩሩ
እነዚህ ሰዎች እንዴት ነው ነው ብዙ ገንዘብ የምሰራው ይሉና ራሳቸው ላይ ስለ ገንዘብ ሰርተው ገበያ ውስጥ ገብተው እሴት ጨምረው ገንዘብ ሚዞች ብዙ አይደሉም አብዛኞቹ ያማራሉ የሚያማሩበትን ሰዓት ለምሳሌ ኑሮ ኢትዮጵያ ውስጥ ውድ ነው ለማን ብየ ነው የምጠይቀው ለማን ነው የተወደደው አብዛኞቻችን ሊወደድ ይችላል ምንም አይመስላቸው ሰዎች አሉ በዚህ ሰዓት በቀን ብዙ ሺህ ብር ይዘው ቤታቸው የሚገቡ ነጋዴዎች አሉ የነዛ ሰዎችን አስተሳሰብ መያዝ ከባድ ነው እንደነሱ ማንበብ መሮጥ መልፋት መርከም ለሊት መነሳት መስከማማረር ይልቅ ቁጭ ብሎ ካፌ ባር ቲቪ ያዩ ኑሮ ተወዷል የት ነው የዘንድሮ መንገስ ቢቢቢ ማለት ማንም ካላል ማንም ሳይደርጋል ማዋትና ማማት ሆ በዚህ ጨለማ ውስጥ እንዴት ነው ብራኔ ማገኘው ብሎ የሚያስብ ሰው ግን ለኔ እሱ ነው ኢትዮጵያ ብራ ያ አሁን እየሰሙን ያሉን አድማጮች በጣም እርግጠኛ ነኝ ሁሉ የሚያስማማም የሚያጋጭም ሐሳብ እናነሳለን የሚያስማማው ነገር ምንድነው ችግር የሚባለው ነገር አለ ግን እያንዳንዳችን ያለብን ችግር ይለያያል አንተና እኔ ጋር ያለው ችግር ይለያያል ሁለታችንም ላይ ያለው ችግር ስለራሳችን የምናስበውን አስተሳሰብ ነው የሚያወጣው እኔ ይሄን ነው ወርዝ ማደርገው ብዬ የማስበው ነው ያለው በህይወት ማገኘው ከዛ በላይ አታስበም ኢቭን እንኳን አሁን ላይ ምንድነው በጣም ትልቁ ህልም ስትል አሁን ስለራስ የምታስበው ነገር ያን ነገር ነው የሚገባው ብለህ የምታስበው ነው ባድግ ቁጥር ህልምን በጣም ትልቅ እየሆነ ነው የሚመጣ ስለዚህ አሁን ላይ ያለንበት የትኛውም ችግር ችግራችን ኪሳችን ከሆነ በዛ ደረጃ ነው ስለራሳችን የምናስበው ማለት ነው ችግራችን ሪሌሽንሺፕ ከሆነ በዛ ደረጃ ነው ራሳችን የምንወደው ማለት ነው ለራስ ያልሰጠው ነገር በየትም መንገድ አይመጣም ስለዚህ ይሄ የማማረር የሚባለው ነገር ወይንም ደግሞ አማረር ፐርሰናሊቲ ማለት ራሳችን የምናይበት አይነ ነው እስከዛሬ በዚህ መንገድ ነው የመጣ ነው ማለት ነው ራሴን የማየው በዚህ ነው በጣም አንዴ የተበላሸ ሪሌሽንሺፕ የገቡ ሰዎች ፕሮባቢሊቲው ቀጣይም የሚገቡበት ሪሌሽንሺፕ የተበላሸ ነው ስለዚህ ሪሌሽንሺፕ በሪሌሽንሺፕ የሚመጡ ሰዎች የሚያስቡት ነገር እዛ ነው ማለት መቆም ያለባቸው ነገር ምንድነው የተበላሸ የሚሉት የህይወታቸው ፓርት አለ ምናልባት ደግሞ ቅድም ችግሩን ጽፎ እንዳስቀመጠው እዛ ሁሉ ችግር በጣም ሲያፈጡ ትልቁ ነገር ያን ሁሉ ችግር ያመጣው ስለራሳቸው የሚያስቡት የሆነ ነገር አለ ማለት ነው እኔ ይሄ ህይወት ነው የሚገባኝ ብሎ ነው የገቡት ማለት ነው ስለዚህ የመጀመሪያው ነገር ምንድነው እኔ አሁን በጣም ከብዙ ሰዎች ጋር ስሰራ በጣም ሰርፕራይዝ የሚያደርግ ከኝ ነገር ምንድነው በቀን ውስጥ አምስት ነገር የምታመሰግኑበት ነገር ጻፉላለው ላይክ ማንም ሰው ያደርገው ምናልባት ለሁለት ቀን ነው የሚያደርጉት ምናልባት ለሶስት ቀን 10 ሰው ጋር በሰራ ከ10ው አንዱ ነው ሊያደርገው የሚችለው ስለዚህ የመጀመሪያው ነገር በመስጋና ታምር ለናምን ይገባል ጧት ተነስተን ተመስገን እንደቀልድ አይደለም ሊወጣ የሚገባው ተመስገን በጣም ሰንስ ሊኖረው የሚገባው ወርድ ነው እያመሰገንክ ችግረኛ ልትሆን አትችልም ልታመሰግንበት የምትችለው ነገር መቁጠር ስትጀምር ደግሞ ከችግር ጋር አይገናኝም አይቀራረብም ቀደም እንዳልሽው እኮ ነው ላለው ይጨመራል በጣም ያናደይ ነበር መጻፉ ደስ ሲሰበክ ላለው ይጨመራል ጌታችን እንደዚህ ያለ ላለው ይጨመራል ከሌለው ላይ ያለው ይወሰናል ሚያናድ ይመስል ግን እውነት ነው ችግራም ነኝ ብሎ የሚያስብ ሰው ሌላ ችግር ይጨመርለታል አተመስገ እኔ አስተውሳለሁ ከቅሊንጦ ቃሊቲ በግሬ ዋክ አረጋለሁ የታክሲ ስለሌለኝ የባጃጅ መክፈል አልችልም አልገባሽም አንድ ቀን I'm happy, I'm grateful. ግራለኝ ደስተኛ ነኝ አላማለኝ በግሬ ሄጄ እዛ የሆነ መጻፍ አንብቤ ወጣ I'm grateful. ወዴት እንደምሄድ አውቃለሁ ሰባብር አገኘው አንድ ጊዜ ይሄድኩኝ አላመንኩም አሁን ሰባሽብር ባገኝ እንደዛ አልደሰተም በቃ ደስ ብሎኝ ፕሬዘንት ሆኜ ከመሄድ የተነሳ ሰባብር አገኘው በጣም ደስ አለኝ አመሰገንኩኝ አንስቼ ሳይ የሆነ ልጅ ኪሱን ሲጎረጉራየው ወይኔ ጥሎት ነው እንዴ አሁን እዚህ ጋር ግብ ገባሽ ብሩን ፈልጌዋለሁ ሴም ታይም የሱ ከሆነ ደግሞ አጣት ነው ብራዘር እየፈራው የጂ ነው ብር ጥራልስን አልጣልኩም ማለት የስ ገባሽ ግን ምን እያመሰገነ በእግሩ መሄድ ሰው በእውነት የታክሲ ፈጣሪ ይሰጠዋል እያመሰገነ በታክሲ እየተደሰተ መሄድ ሰው በእውነት የራይድ ይከፈልለታል በራይድ የሚያመሰግን ሰው ፈጣሪ እንደው ይሄን ስለሰጣኝ ብሎ የሚያመሰግን ሰው መኪና ይመጣለታል ሰዎች የማይረዱት ነገር ባንደበታቸው እጅ እየተጎዱ ነው ያወቁ መስሏቸው ሲያማርሩ ፀሐይ በነጻት ሰጥቷቸው አየር በነጻት ሰጥቷቸው ገባሽ ፖሊስ እየጠበቃቸው ጀግና መከላከያ ሰራዊት እየጠበቃቸው ቤታቸው ሳይፈርስ ገባሽ የኖሩ ያማረሩ ነው ከዚህ ተነሳ የሚያማሩት ለዚህ በታ አዚህ በታ ሳይገባቸው ይሞታሉ ቀልብታችሁ ሞክሩት ግድ የለም እስቲ አይዋጥ ማለት እስቲ አመስግኑ ኑሮ ውድ ነው አይደለ በእውነት እስቲ አመስግኑ አንዴ በቀን ከበላችሁ እስር ቤት ካልሆናችሁ እስር ቤት ሆኖም የሚያረጡ ሰዎች አለ በርግጠኝነት ማለት ነው ሄይ ሰዎች ውስጣቸው ውስጥ ያለው ነገር ሲለውጡት ሲገለብጡት ብራንስ ያደርጉት ምስጋና ያሳደርጉት ፈጣሪያቸውን ሲወዱ
ገባሽ? ያገኙት ቂጣ ይሁን ቆሎ ይሁን ቆርጥ ይሁን ውሃውን በልተው ተመስገን ብለው አስተውሰራ አንድ ጊዜ በጣም ያነበኩን ቀረሙሉዬ ቤት ውስጥ ያለው ሁለት ሌትር ውሃና ሁለት ዳቦ ነው። እንደዛ ቀን ተደስቼ በርቻ አላቀ እንደዛ ቀን ፈጣሪን አመስግኛ አላማረርኩም። ንገርም ብዙ ስራ ሰራለሁ፣ ብዙ ሰዎችን ረዳለሁ፣ ከዩኒቨርሲቲ 17 አመት ለፍቼ ተመርቄያለሁ፣ ቤተሰቦቼ ዳናቸው ገንዘቤ አላማረርኩም። ይሄ ነገር ይሰራል። አመስግኜ በልቼ ተጠጨኝ ደስ ይለኛል። በነጋታው ከበረከት ወደ በረከት ነው የምትሄጂው። ማህበረሰቡ ግን ይሄን አያወራም፣ ሚዲያው ይሄን አያወራም። ይቅ ነው ወደ ኋላ እንሄድም። ለምሳሌ እኔ መጽሐፍ ቅዱስ ላይ የሚያናደኝ የነበረው ትምህርት እሱ ነበር ያለው ይጨመርለታል። እጅግ በጣም የሚያናደኝ ትምህርት ላይክ ካለው ለምንድን ነው የሚጨመርለት? እኛ አለን አይደል ነበር። ለመጀመሪያ ጊዜ ግን ታሪኩን ወደ ኋላ ያነበብኩት አሁን ቅርብ ጊዜ ነው። ያለው የተጨመረለት የትኛው ሰው ነው የተጨመረለት? ከላካቸው ሰው የተሰጠውን አምርቶ ከመጣው ሰው ነው የተጨመረለት። ባለ አምስቱ መክሊት ወሰደው እሱ ነው። ባለ አምስት ወሰደ ደና አስር አድርጎ አመጣ። ባለ አንዱ መክሊት ግን መክሊቱን ይዞ ይሄው አንተ በጣም አስፈራሪ አብሮት ማለት ነው ሆንክ የሰጠኸኝ መልሽ ተጣለው አለው። የተሰጠን እኮ ልናመርተው ነው። ጭንቅላት የተሰጠን ልናስብበት ነው፣ መልካም ልናስብበት። ስለዚህ ያለው የተጨመረለት አምስት ተሰጥቶት አስር ያደረገው ሰው አምስቱን ወደ አስር ለማድረግ ደግሞ የተጓዘው ጉዞ አለ፣ የሰራው ስራ አለ። ላቡን ጠብ አድርጓል፣ የሆነ አስተሳሰብ አስቧል፣ የሆነ ነገር ሄዷል። ስለዚህ ያላችሁ የሚጨመርላችሁ ለካ 10 5 ወደ 10 ያደረጉ ሰዎች ናቸው። ያኔ ነው የነቃሁት። ያለው ይጨመርለታል ማለት ምንም ቢሆን ሰርተ ያመጣው ነገር ይጨመራል። ሰርተ ያመጣው ነገር ማማረር ከሆነ ማማረር ነው ይጨመራል ማለት ነው። ሰርተ ያመጣው ነገር ምስጋና ከሆነ ግን ምስጋና ራሱን ይጨመራል። እንደ ምስጋና አይነት ተአምር የለም ምድር ላይ። ምናልባት አሁን ለምሳሌ እኔ ፐርሰናሊ ሁለት የምስጋና ወረቀት አለኝ። የመጀመሪያው የምስጋና ወረቀት አሁን ላይ ያለኝ ነገር ነው፣ በህይወት ያለው። ለምሳሌ ዛሬ ስንነሳ ሁሉም ሰው ለዛሬ አልታጨም፣ እኛ ታጭተናል፣ ለዛሬ ታጭተናል። ነፃ የሆነ አየር እየሰጠን ነው መድኃኒዓለም። ሁሉም ነገር ማንነቱን የሚገልጽበት ፈጣሪ ፈጣሪነቱን የሚገልጽበት ነፃ የሆነ ነገር ይሰጣል። ይሄ ምስጋና ምንጭ ነው። ጎረቤቶች አሉ፣ በሰላም ትወጣለህ፣ ታክሲ አለ፣ ይሄ የምታመሰግንበት ነገር ነው። ምናልባት አሁን ያለሁበት ህይወት የማመሰግንበት በጣም ብዙ ነገር የለም ብለው ለሚያስቡ ሰዎች ደግሞ ስለ ነገ ማመስገን ይቻላል። ምክንያቱም ስጠይቀው እሱ እንድታምነው ብቻ ነው የሚፈልገው እኮ። እንደተሰጣችሁ አድርጋችሁ ጸልዩ፣ ለእናንተ የሚሰጣችኋል ነው የሚባለው። ሎው ኦፍ አትራክሽን የጀመረው ሁሉም ቢሆን ከቅዱስ መጽሐፍ ነው። እንደተሰጣችሁ አድርጋችሁ የምታመሰግኑትን ጎል ጻፉ ማለት ነው። ሁሉም ነገር ቀላል ነው። ከዚህ ሁሉ ነገር ግን ለውጥ ካስተሳሰባችን እንደሚመጣ ማመን አለብን። ፕላስ ይኸውልሽ፣ መቶ ነገር ማለት ዘዋል ነው፣ 99 መጥፎ ነው፣ አንዱ ጥሩ ከሆነ አንዱ ላይ ነው ማለት ዘዋል። ድዌል ማድረገው እሷን ቀባብቼ ገለባብጬ እሷን እያየው አመሰግናለሁ፣ ደስታለሁ። ዛሬ የሆነ ሰው የዲያቆን ሄኖክን ስብከት ልኮልኝ ስለ ትዳር ነው አክቹዋሊ የሚያወራው። ግን የሆነ ቦታ ላይ አዳም ከማግባቱ በፊት ብቻውን ነበር የሚኖረው አለና፣ አዳም ፈጣሪ ብዙ ነገር ያደርግ ነበር ገነት ውስጥ ብቻውን ሆኖ ማለት ነው። ፈጣሪ የፈጠራቸውን ፍጥረታት ስም እንዲያወጣለት ያመጣለት ነበርና፣ አዳም ስም ሲሰጣቸው ደስ ይለዋል ፈጣሪ እያየ። ለምን? በፈጠረው አእምሮ ስም ሲሰጠው ደስ ይለዋል። ልክ የዛ እኮ ለአንዱ አንድ፣ ለአንዱ አምስት፣ ለአንዱ አራት ሰጣቸው። አምስቱ ለፍቼ ጥሬ ግሬ ደክሜ አስር አረኩኝ አለው። ሁለቱ አራት አረኩኝ፣ አንደኛው ምንም አላረግም። ሁላችንም እኮ ተሰጥቶናል። አቤት ስንት ገጣሚ ያለ መሰለሽ፣ ዝም ብሎ ቁጭ ብሎ ሳይሞክር አሁን ጌታው የሚመጣበት ማለት። ስንት ጻፊ፣ ስንት የአገር መሪ፣ ስንት ሞቲቬሽናል ስፒከር፣ ስንት እግር ኳስ ተጫዋች፣ ስንት ሰባኪ፣ ዘማሪ፣ ሼክ፣ ፓስተር፣ ስንት ጳጳስ አለ ቁጭ ብሎ ሳይሞክር። በኢትዮጵያ ምክንያት፣ በኑሮ ውድነት ምክንያት ታምሜ ቤተሰቦች ገለበለ ገለበለ ይላል። ጌታው ሲመጣ አይጨምርለትም። ፈጣሪ ስትሰሪ አቤት እንዴት እንደሚወድ እንዴት እንደሚባርክ ስትሮጪ ባለሽ ነገር። እኔ ሁሌ ኤግዛምፕል ማድረገው ነገር አለ። ትንሽዬ ስልክ ኖራኝ በሷ ስፖስት የሆነ ቺዋዊ ስማርትፎን አገኘሁ። በሷ ስፖስት አይፎን 7 አገኘሁ። በሷ ስፖስት N5D ማርካ ካሜራ አገኘሁ። አንድ ዋት አሁን የምጠብቀው የፈለኩት ነገር ካለ እዚህ ጋር ያለኝን ነገር የምጠቀመው ሌላ ነገር አልፈልግም። እንዳትሰጠኝ አልፈልግም። ተመልከተኝ ባለኝ እንዴት እንደምጥር እንዴት እንደምሮጥ እንዴት እንደምፖስት እንዴት እንደምነፋ እንዴት ለብሎችን እንደማገለግል ተመልከተኝና ደን ትጨምርልኛል። በራሱ ጊዜ እየተባረከልሽ ይመጣል። ምን አለ ጤና ካለ ይበቃል። ወጣት ከሆንክ ይበቃል። በቀራ እንደ ከበላ ይበቃል። መሸከም ከቻልክ ይበቃል። ያቺን ነገር ሳታማር አፍን ከርነ ይሄ የሚያማረው አእምሮን ገለው በምስጋና ባርክልኝ ብለህ ከሄድክ ዓለም ይናዳል። ዓለም ይናዳል፣ ችግር ይናዳል፣ ደልዳላ ሜዳ ይሆናል። የምትፈልገው ነገር ፈጥሮ ወደ አንተ ይመጣል። ግን አማር ገና ይጭ
ይጨመርላል ገና ትቃጠላል ገና ትራባል ገና ገንዘቡ ያማር አይመጣም ለምን ያላው በውስጥ ያስከው ድህነት ነው ራብ ነው ማማረር ነው ችግር ነው ህይወት እንደ ገደል ማምቶ ሪፍሌክት ያደርግልሃል ያንን ስትገለበት አባቴ ህይወት ይገለበታል ያ ምድር ላይ እንደ ሰው ልጅ እንድንማርበት ያልተሰራ ነገር የለም የመጀመሪያው እንድንማርበት የተሰራው ነገር ጨለማና ብርሃን ነው ወይም ደግሞ ጨረቃና ፀሐይ ለእንማርባቸው የተሰሩት አንድ ነገሮች ናቸው ለምሳሌ ጨረቃ ፀሐይ ላይ ስትወጣ ይተታቃለ Sometimes አንዳንዴ ትወጣለች ግን ሰው ኖትስ አያደርጋት ምክንያቱም ያለ ቦታ ነው አይወጣችሁ በቦታ ስትወጣ ነው ብርሃን መሆን የምትችለው በጣም ብዙዎች ቦታቸውን ስተው ነው የሚሉት ለምሳሌ ቀኑ ሙሉ አድርጉ ፈንጥሮ ነው በራስ መዝናናት ጥሩ ነው ህይወት ስራ ብቻ ሊሆን አይችልም ግን ቀኑ ሙሉ ስትዝናና ቀልቡን ያጣል አይደል ጣሙን ያጣል መዝናናት አይሆንም anymore ስለዚህ ቀላ የወጣ ጨረቃ ነው የሚሆኑት ማሞቅ የምትችለው ቀላ ፀሐይ ብቻ ነው ስለዚህ መውጣት የምንችልበትን ቀን እንድናይ ያደርገናል ለመጀመሪያው ነገር ይቅር ስንልና ምስጋና ስንጀምር ምናልባት አንዳንድ ሰዎች ጨረቃ ሆኖ ተፈጥሮ ፀሐይ ላይ የሚቀኑ ሰዎች ሊኖሩ ይችላሉ ግን ያ ስጦታችን ነው እኛ የተሰጠን ነገር ስጦታ ነው ፈጣሪ ከአንድ እስከ አምስት የሰጣቸው አንድና አምስትን አላይቶ መስጠት ፈልጎ አይደለም አምስትና አንድ ሁለቱን ብሰራ የሚጨመር ነገር ነው ሊለም ፈልጎ ልንጨምረው የምን ይችላል ነገር ሁላችንም አለ ምናልባት የምናስብበት ደረጃ ላይ ላልሆን እንችላለን አሁን ያለኝን ብጨምረው ለውጣ ያመጣን ብለን እናስም እንችላለን ግን ከመራመድ ነው የሚጀምረው እኮ አይደል አሁን ያለንበት ህይወት በሁለት መልኩ ነው ወይ የምኮራበት ወይም ደግሞ ራስን የምትወቅስበት ከምትወቅስበት የሆነ ነገር አለ ከጨለማ ጨረቃ እንደምትወጣው የሆነ ነገር አለ አሁን ካለንበት ነገር የሆነ ነገር አለ እንድጨምር ከምንፈልገው ነገር መጀመር ነው ምናልባት ወደ 10 ላይ ይጨመር ይችላል ግን ወደ 2 የሚጨመር አንድ ነገር ይኖራል ምንም ባይኖር አንድ ነገር አለና አሁን ላይ መራመድ ስንፈልግ ትናንትም አልባት ካንዳንድ ይቅር ማለት የሚከብደን ከሆነ አንድ ነገር ይቅር ብለን ዛሬ እንደደ ስለዚህ ሁለት አርጎ ነገር አሱን ያመጣልና ቁጥሩ ብዙ ላይሆን ይችላል አቺቭመንታችን ብዙ ላይሆን ይችላል ግን መዝራት እንችላለን ዛሬ አትሊስት የምናጭደው ብዙ እንኳን ባይሆን ዛሬ ላይ መዝራት እንችላለንና የሚጀመረው ከአንድ ነው ለዛ ነው ፈጣሪ በሁለት ርቀት ሰዎችን የሰጣቸው የምንጀምርበት አንድ ነገር አጥናጣ የምናወራው ነገር አብዝኞቻችን እንደሚያናድና እንደሚያቃጥልና ያውቃለን በተለይ በውስጣቸው ያለው ስንፍና እናት የሚያመካኘው አልችልም በቤተሰቦች ምክንያት ነው እንደዚህ ነው ግን በመንግስ ምክንያት ነው ሐለቀይ ምስቴ ቅብርትሴ ያለ የሚያማረው አመካኙ ኤክስኪዩዝ ሚ አረጋው ማንነታችሁ አይወደውም ያማል ወዲያ ነው የሚያሳልፈው ግን ሰዎች ምን ጠቀማችሁ እስከዛሬ ማማረር በእውነት እናውራ ማማት ምን ጠቀመን አልችልም ማለት ምን ጠቀመን ተበድለናል ማለት ምን ጠቀመን መንግስት ላይ ጣታችንን መጠቆም ምን ጠቀመን ጨጓራችንን ከመላጡ በስተቀር አው ጊዜው ደስታለሁ ያረካል እኮ በቃ መካኝስ ዘመናት እኔ ምገርመኝ ነገር ሰዎች ቁጭ ይሉና ለአራት ለአምስት ሻይ ኦር ጃምቦ ኦር የሆነ ነገር ያደረጉ በቃ አመካኝተው ይሞታሉ እኔ ጋር መተሽ ካመካኝሽ አባራሉ ገሪቪ ምን ይላል ስታመካኙ ስታማሩ ስትበሳጩ የሚያደምጧችሁ ሰዎች ወይ በቃ መሄጃ የሌላቸው ቤተሰቦቻችሁ ናቸው ሁለት እንደናንተ የተሸነፉ የወደቁ የሞቱ አላማ የሌላቸው ከንቱ ሰዎች ናቸው ሰዎች ገልብጡ ማሸነፊያ መንገድ አለ አላውቀውም እናንተ ውስጥ አለ ገንዘብ ማግኘት ትችላላችሁ ሁኔታው ይስተካከላል እናንተም እንደ ሰው ማንጸባረቅ ትችላላችሁ መች የሚያንጸባርቀውን ሐሳብ በልባችሁ ጨምሩት ምስጋናን ጨምሩት አላማችሁን ጨምሩ ከአማራሪ ሰዎች ራቁ የሚያሸንፉ የሚያመሰግኑ ሰዎች ጋር ፈልጉና እንዴት ልማር እንዴት ልወቅ እንዴት ከዚህ ጨለማ ልውጣ እንዴት ላንጸባርቅ ብላችሁ በህይወታችሁ ያሉ ጥቂት እንኳን ቢሆኑ በጎ ነገሮች ላይ ያተኮራችሁ ራሳችሁን ያስተማራችሁ ወደ ፊት ለፊት ከገሰገሳችሁ በር ይከፈታል ዝኬት ይመጣል ሰዎች ይመጣሉ የሁሉም ዝኬታማ ሰዎች ታሪክ የሚያወራው ይሄን ነው መታማሩ ከሆነ ግን አማሩ ይጨመርላችኋል አክቹሊ ፈልጎ ያጣ ሰው እኮ ይላል የምፈልገው ነገር ምንድነው ነው ጥያቄው የምፈልጉት ነገር ምንድነው አንኮንሺየስሊም ኮንሺየስሊም ሁሉ ሰው ይፈልጋል አንኮንሺየስሊ የምንፈልገው በጣም ብዙዎቻችን ምናልባት በቀል ሊሆን ይችላል ትናንት የበደሉንን ሰዎች የሆነ ነገር ፍሩ አድርጌ ላሳያቸው ይገባል ሊሆን ይችላል ሁለተኛው ደግሞ ትናንት የበደሉኝን ሰዎች እነሱን ረስቼ በህይወት ደስተኛ በመሆን ራሴን ፍሩ ላድርግ ይገባኛል ሊሆን ይችላል ስለዚህ ሁላችንም የሆነ ምርጫ መርጠናል የማይመርጥ ሰው የለም ምድር ላይ የምትመርጠው እንዴት ነው የምንመርጠው ኮንሺየስ ሆነ ነው ንቁ ሆነ ነገሩን ጥያቄ ውስጥ አስገብተን
አስገብተ ነው ሚዛን አስገብተው ነው ሚዛኑን አይተዋል ወይ ቁጭ ብለ ነው ወይ ሰዎች የመዘኑልን እና የተሰጠን ስም ነው እየኖርካለው ነው እንጂ ሁሉ ሰው ይመርጣል። ስለዚህ የመረጥነውን ህይወት በጣም የምንፈልገውን ፈልገን የመረጥነውን ህይወት የመኖር ሁላችንም መብት አለን። ምክንያቱም አንድ ድጎኗ የፈጠረን 24 ሰዓት እና የሚያስብ ጭንቅላት ሰጥቶናል ሁላችንም። ግን ያለኝ ነገር ምንድነው ማሳደግ የምችለው? ምናልባት ዛሬ በዛሬ ጥያቄ ውስጥ አስገብተው መልሱን ላያገኙ ይችላሉ። ግን ቅድም እንዳልኩት አንድ ነገር አይጠፋም። እንዲበዛል የምፈልገው አንድ ነገር ካለ ከዛ ነገር ጀምሩ። ምናልባት በጣም ከብዙ ሰዎች ጋር ኮምፔር አድርጋችሁ ራሳችሁ አንዳንድ ሰዎች ቢሊየን ነገር ኖሯቸው እናንተ ጋር አንድ ነገር ያጣችሁ ሊመስላችሁ ይችላል። ግን አንድ ነገር አለ፣ እንዲበዛ የምንፈልገው አንድ ነገር አለ። ምናልባት ባይኖር አሁን እየሰማችሁ ካላችሁና በህይወት ካለ ስትንፋሳችን መብዛት ይችላል። ስለዚህ ፈጣሪው ይሄን ስትንፋሴን ስለሰጠኝ አመሰግናለሁ፣ እሱ ይበዛል። ስለዚህ ህይወትን ነው የሚጠራው፣ የሚጠራ ህይወት አለ ማለት ነው። ደስ የሚለው ነገር ይኸውልሽ፣ ድህነትሽ ላይ ስታተኩሪ ድህነትሽ ይበዛል፣ ሀብትሽ ላይ ስታተኩሪ ሀብትሽ ይበዛል። ልክ እንደ ውሃ ነው። አቴንሽን፣ ሁለት ችግኞች ቢኖሩ አንዱን ውሃ ዘም ብዬ ባጠጣው ያድጋል፣ አንደኛው ይሞታል። ህይወትም የሚያድገው የእኛ ትኩረትና አቴንሽን ቀልባችን በፈሰሰበት ቦታ ነው። ኢትዮጵያ ውስጥ ብርሃን አለ፣ ጨለማ አለ፣ ሀብት አለ፣ ድህነት አለ፣ ጤንነት አለ፣ በሽታ አለ። እነዚህ ሁለት ነገሮች አሜሪካም አሉ፣ ሁሉም ቦታ አለ። አድማጮቻችን የእናንተ ትኩረት የቱ ጋ ነው? እባካችሁ እባካችሁ ሞታችሁም ምስጋናን ምረጡ። እንደምን ብላችሁም በጎ ነገር ላይ አተኩሩ። አዎ ይከብዳል። ፌስቡክ ጋር ስትገቡ ስለ ሀገሪቱ መጥፎ ነገር ብቻ ነው የሚወራው። የማያውቁ ሰዎች ናቸው። ውስጣቸው ውስጥ ያለውን መርዝ ነው እየረጩ ያሉት። ክብራትና ክብራን አራት ሰዎች ስቱዲዮ ውስጥ ተቀምጠው ለኢትዮጵያ ብርሃን የሆነ ሀሳብ እየነገሩ ነው። ስለዚህ ግን ዜና አይሆንም። አንዳችን ሌላችንን ብናነድ ብናጠፋ ብንገድል ግን ይህን ማነሳል ስቱዲዮ ፕሮግራም ላይ ፒፒፒ ይባላል ነው። እመኑኝ፣ እዚህ ዓለም ላይ ብዙ በረከቶች አሉ። ኢትዮጵያ ምርጥ ሀገር ናት። አንተ ግን ምርጥ አሳሰብ ከሌለ ሲኦል ናት፣ ሲኦል ናት። አንተ ያለውን ከሆን ኢትዮጵያን አትጠብቃት። ስለዚህ ምንድን ነው ምስጋና አላማ? ይሄ እኮ በሃይማኖታችን እኮ ይሰበካል። በእውነት እኔ ክርስቲያን ነኝ። ሙስሊም ጓደኞች አሉኝ፣ ሲያወሩልኝ ከቁርአን ሲጠቅሱ አውቃለሁ። አንድ ጓደኛ ምን ብሎኛል? አላህ የሚሰጥህ በውስጥ ያለውን ነው ይላል። ክርስቶስ በልብ ካለው አንደበት ያወራል ይላል። ብዙ ቦታ ብትሄጂ ሰው በልቡ እንደሚያስበው እንደዚህ ነው ይባላል። ከሁኔታው፣ ከዜናው፣ ከሬዲዮው፣ ከቴሌቪዥን፣ ከገበያው፣ ከኑሮ ውድነቱ፣ ከሚያስጠላ ስራው ወጣ ብላችሁ ፈጣሪ ወዳለበት ልባችሁ ኑና እባክን ብላችሁ አመስግኑት። ስለ ሰጠኝ ህይወት ብላችሁ አመስግኑት። ስለ ዓላማችሁ አመስግኑት። የምታመሰግኑት ነገር በልባችሁ እምነት ልክ ብዙዎቻችሁ የምታምኑት ዜና ነው፣ ብዙዎቻችሁ የምታምኑት ድህነት ነው፣ ችግር ነው። ፈጣሪን በልባችሁ ካመናችሁ በህይወታችሁ ስታምር ይሆናል። ስላደመጣችሁን ከልብ አድርገን እናመሰግናለን። ለኢትዮጵያ ብርሃን የሬዲዮ ዝግጅት በአዋሽ ኤፍኤም 90.7 ብቻ ይህንን የሬዲዮ ዝግጅት ስፖንሰር ያደረገ አጋራለን አሸዋ ቴክኖሎጂ ይባላል። የኢኮሜርስ ድርጅት ነው። አክሲዮን እየሸጡ ነው። ፈጥናችሁ ኑና ግዙ፣ ተቀላቀሉን። የሚመጣው ዘመን ገበያ ባለቤት ኢንቨስተሮች ሁኑ እያሉ ይገኛሉ። የእነሱን መልእክት አድምጠን እኛው በዛ እንወጣለን። አርብ ዕለት ምሽት አንድ ሰዓት የብርሃን ሀሳብ ይዘን እንመጣለን። ይቅር በሉ፣ አመስገኑ። ስላደመጣችሁን ከልብ አድርገን ያመሰግናለሁ። ሰላማተ ላይ ማናይዘዋል እሸቱ ዞላ ኢዮባ ጊዜ ይስጥልን። መልካም ምሽት።